ሰላም የኢንተርቴንመንት አዲስ ቤተሰቦች፣ የተለያዩ አዝናኝ ወሬዎችን ይዘንላችኋል። ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ፣ ላይክ ማድረግም አትርሱ። በስህተት የወር ደሞዙ 286 እጥፍ የተከፈለው ቺሊያዊ ግለሰብ ተሰውሯል። በወር 500 ሺህ የቺሊ ፒሶ ይከፈለው የነበረው ግለሰቡ በስህተት 165 ሚሊዮን ፒሶ በላይ ተከፍሎታል። ክስተቱ ከተፈጠረ ብዙም ሳይቆይ ማኔጅመንቱ ሰራተኛውን አነጋግሮ ገንዘቡን ለመመለስ የተስማማ ቢሆንም ግለሰቡ ገንዘቡን እንደሚመለስ ቃል ከገባ በኋላ ደብዛው ጠፍቷል። አሁን የምናወራው ስለ ሜዳ ቴኒስ፣ ስለ ቅርጫት ኳስ አሊያም ስለ ሌላ የስፖርት አይነት ሳይሆን ስለ እግር ኳስ ነው። የሴራሊዮን እግር ኳስ ፌዴሬሽን በሁለት ጨዋታዎች ሊታመን በማይችል መልኩ 187 ጎሎች በመቆጠራቸው ምርመራ መጀመሩን አስታውቋል። በሴራሊዮን በሁለተኛ ደረጃ የእግር ኳስ ሊግ በተመደቡት ግጥሚያዎች ካሁንላ ሬጀርስ እና ጌልፍኮን ክለቦች ተጋጣሚዎቻቸውን 95-0 እና 91-1 አሸንፈዋል። በእነዚህ ጨዋታዎች የተመዘገቡት የጎል ብዛቶች በሴራሊዮን ታሪክ ታይተው የማይታወቁ ሲሆን የእግር ኳስ ፌዴሬሽንም ውጤቱን ሰርዞታል። ሁለቱ ቡድኖች ከፍተኛ ወደ ሆነው የሀገሪቱ ፕሪሚየር ሊግ ለማለፍ ተጋጣሚዎቻቸውን ማመን በማይቻል ውጤት ቢያሸንፉም የሁለቱም የጨዋታ ውጤቶች ተሰርዘዋል። በመጀመሪያው አጋማሽ አሸናፊዎቹ ተጋጣሚዎቻቸውን 2-0 እና 7-1 ብቻ እየመሩ ነበር። ከረፍት መልስ ግን በሁለቱ ጨዋታዎች ከፍተኛ ጎሎች መቆጠራቸው ሆን ተብሎ ጎል እንዲቆጠሩ ሳይደረግ አይቀርም የሚል ጥርጣሬን ጭሯል። ዝነኛ የፖፕ ሙዚቃ አቀንቃኝ ታይለር ስዊፍት ላይ አብረን ካልሆንን እያለ ዛቻና ማስፈራሪያ ሲያደርስባት የነበረው ግለሰብ ለእስር ተዳርጓል። ጆስዋ ክርስቲያን የተሰኘው የ35 ዓመቱ ጎልማሳ ትሪቤካ በሚገኘው የታይለር ስዊፍት መኖሪያ ቤት ድረስ በመሄድ አብረሽኝ ካልሆንሽ እያለ አርቲስቷን ማስገደድና ማስፈራራት በማብዛቱ ታይለር ለፖሊስ ታመለክታለች። ከዚህ ቀደም የአርቲስቷን መኖሪያ ቤት ሰብሮ የገባና አብረን ካልሆንን እጎዳሻለሁ፣ እገድልሻለሁ እያለ ሲዝትባትና ሲያሳድዳት የቆየውን ጎልማሳ ፖሊስ በቁጥጥር ስር አውሎታል። አርቲስቷ ከዚህ ቀደምም ከአድናቂዎቿ ይህን መሰል ችግር እንደገጠማት ለፖሊስ ቃሏን ሰጥታለች። የአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥ የሚፈቅደውን የህገ መንግስት አንቀጽ የሻረበትን ውሳኔ ተከትሎ የአሜሪካ ግዙፍ ተቋሞች ሰራተኞቻቸው ጽንስ ማቋረጥ ከፈለጉ የጉዞ ወጪያቸውን እንደሚሸፍኑላቸው አስታውቋል። የጠቅላይ ፍርድ ቤቱን ውሳኔ ተከትሎ በርካታ የሀገሪቱ ተቋሞች ሰራተኞቻቸው ጽንስ ማቋረጥ ህጋዊ ወደሆነባቸው ግዛቶች መሄድ ሲያስፈልጋቸው የጉዞ ወጪያቸውን በጤና መድህን ስር እንደሚሸፍኑ ለሰራተኞቻቸው ገልጸዋል። ከነዚህ መካከል ግዙፉ የኦንላይን መገበያያ አማዞን አንዱ ሲሆን በአሜሪካ የሚገኙ ሰራተኞቹ በምርጫ የሚደረግ ጽንስ ማቋረጥን ጨምሮ የተለያዩ ሕክምናዎችን ለማድረግ የሚያደርጉትን የጉዞ ወጪ እሸፍናለሁ ብሏል። ሌላው 80 ሺህ ያህል ሰራተኞቹ በፍሎሪዳ የሚገኙት ዲዝኒ የጠቅላይ ፍርድ ቤቱ ውሳኔ የሚያሳድረውን ተጽዕኖ እንገነዘባለን፣ ከስነ ተዋልዶ ጤና ጋር የተያያዙ የሕክምና አገልግሎቶችን በተመጣጣኝ ዋጋ የምታገኙበትን እድል እናመቻቻለን ያለ ሲሆን የባንክ ተቋሙ ጄፒ ሞርጋንም ለሰራተኞቹ በሰጠው መግለጫ ህጋዊ ጽንስ ማቋረጥን ጨምሮ ለሌሎች የህክምና አገልግሎቶች የጉዞ ወጪን እንሸፍናለን፣ ለሰራተኞቻችን ደህንነት ቅድሚያ እንሰጣለን ብሏል። ህንድ፣ ቻይና፣ ካናዳ፣ አሜሪካና አውስትራሊያ አስፈሪና ውብ የሆኑ የመስታወት ድልድዮችን የገነቡ ሀገራት ሲሆኑ ከሰሞኑ ቪየትናም በሁለት ትልልቅ ኮረብታዎች መካከል የሰራችው የመስታወት ድልድይ በዓለም የክብረ ወሰን መዝገብ ላይ ሰፍሯል። በጥልቅ ሸለቆ ላይ የተገነባው የመስታወት ድልድዩ 150 ሜትር ከፍታ ያለው ሲሆን 632 ሜትር ይረዝማል። ጊነስ ወርልድ ሪከርድ የመዘገበው ይህ ድልድይ ከርዝመቱና ቁመቱ በተጨማሪ እጅግ ማራኪ የቱሪስት መዳረሻ ነውም ተብሏል። በዓለም ዙሪያ ካሉ የቲክቶክ ተጠቃሚዎች 42 በመቶ የሚሆኑት እድሜያቸው ከ18 እስከ 24 ክልል ውስጥ የሚገኙ ሲሆን ቻርሊ ዲኤምሊዮ፣ ካቢላሚ እና ኤድሰን ሬይን የመሳሰሉት ደግሞ በሚሊዮኖች የሚቆጠሩ ተከታዮች ያሏቸው የቲክቶክ ፈርጦች ናቸው። ውስብስብ በሆነ መንገድ ቀላል ነገርን የሚከውኑ ሰዎችን ቪዲዮ በማሳየት እርሱ ያንኑ ተግባር ቀላል እና ግልጽ በሆነ መልኩ በማሳየት እና እጁን በማወናጨፍ አንገቱን በመነቅነቅ በቲክቶክ መንደር ዝና
ዝነኛ የሆነው ትውልደ ሴኔጋላዊው ካቤላሜ አሁን በተከታዮች ብዛት አሜሪካውያን ቲክቶከሮችን በልጦ መምራት ችሏል። የ22 ዓመት ወጣት በቲክቶክ ላይ ቃል ሳይወጣ በአካል እንቅስቃሴ ብቻ ትዝብቱን በማጋራት 142.8 ሚሊዮን ተከታዮችን ማፍራት የቻለ ሲሆን በ2020 በኮሮና ቫይረስ ወረርሽኝ ምክንያት የተዋወቀው ቲክቶክ ዛሬ ላይ በዓለም አቀፍ ትልልቅ ድግሶች ላይ የሚጋበዝ ቱጃር ወጣት አድርጎታል። ይህ ትልቅ የሙዚቃ ድግስ ወይ የልደት ፓርቲ አይደለም፣ በደቡብ እስያዊቷ ሀገር ስሪላንካ የሚገኙ ህዝቦች አመጽ እንጂ። በንዴት የጦፉ ስሪላንካውያን አመጽ የጠቅላይ ሚኒስተሩ መኖሪያ ቤት ደርሶ እንደሚታየው የጠቅላይ ሚኒስተሩ መዋኛ ገንዳ ላይ ሲዋኙ፣ ማዕድ ቤታቸው ገብተው ምግብ አብስለው ሲበሉ፣ ቴሌቪዥን እያዩ ዘና ሲሉ፣ አልጋቸው ላይ ሲተኙና መሳቢያቸውን እየከፈቱ እቃዎቻቸውን ሲበታትኑ ውለዋል። በከፍተኛ የሆነ ምጣኔ ሀብታዊ ቀውስ፣ የዋጋ ግሽበት፣ ሀገራቸው መድኃኒት፣ ነዳጅና ምግብ ወደ ሀገር ውስጥ ማስገባት ባለመቻሏ ምክንያት እኚህ ተቃዋሚዎች ባዶ እጃቸውን ሆነው የጠቅላይ ሚኒስተሩ መኖሪያ ቤት ጥሰው የገቡ ሲሆን ፖሊስ፣ ወታደር፣ ሀገሪቱ አለኝ የምትለው የጸጥታ ኃይል ሊያስቆማቸውና ሊቆጣጠራቸው አልቻለም። ዓለምን ያነጋገሩት ስሪላንካውያኑ ተዝናንተው ሲጨርሱ ቤተ መንግስቱን በዚህ መልኩ አጽድተዋል። ሙዚቃዎቻችን በዓለም የሙዚቃ መድረክ ተወዳዳሪ ሆነው ሲደመጡ ማየት እጅጉን ያኮራል። ከሰሞኑ ለአድማጮች የደረሱት ሁለት ጥዑመ ዜማዎች ከኛ አልፈው የዓለምን ጆሮ መሳብ ችለዋል። የክቡር ዶክተር ቴድሮስ ካሳሁን ቴዲ አፍሮ ስራ የሆነውና መታሰቢያነቱን ለአራት ዓመታት በተለያዩ የሀገራችን ክፍሎች አላግባብ በግፍ ለተገደሉ፣ አካላቸው ለጎደለና ከመኖሪያ ቀያቸው ለተፈናቀሉ ንጹሐን ዜጎች በሙሉ ይሁን ያለው ናአት የተሰኘው ሙዚቃ በተለቀቀ በሰዓታት ውስጥ በዓለም ላይ በፍጥነት እየተደመጡ ካሉ ሙዚቃዎች ውስጥ የአንደኛ ደረጃን መያዝ ይችሏል። እንዲሁም የእሱ ባለው ይታየው ቻውትልና የተሰኘው ሙዚቃ በሳምንቱ ዓለማችን ላይ ከተለቀቁ በፍጥነት እየተደመጡ ካሉ ሙዚቃዎች ውስጥ የሁለተኛ ደረጃን መያዝ የቻለ ሲሆን ሙዚቃው በተለቀቀ በሁለት ቀን ውስጥ 1 ሚሊዮን በላይ እይታን አግኝቷል። እንዲህ ያሉ ስኬቶች ለኢትዮጵያ ሙዚቃ ትልቅ መነቃቂያ እንደሚሆኑ እሙን ነው። የዛሬውን አበቃን። የምንለቃቸው አዳዲስ የመዝናኛ ወሬዎች እንዲደርሳችሁ የቻናላችን ቤተሰቡ ነው።